ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ውድ ተመልካቾች? ከዚህ ቀጥዬ ያው በርዕሱ ላይ እንደተናገርኩት ባላገሩ ነኝ። ከባላገር ቤት ለኢትዮጵያ ሕዝብ ጥያቄ አለኝ። የኢትዮጵያ ሕዝብ ሆይ ምን ላይ ነው ያለኸው? አገርህስ ምን ትመስላለች? ቀጣዩስ የኢትዮጵያ እጣ ፈንታ ምንድን ነው? ምንስ ሰርተናል? ምንስ ለመስራት አስበናል? ምንስ እየሰራን ነው? ይህን የመሳሰሉ ጥያቄዎች ለእያንዳንዱ ኢትዮጵያዊ የየራሱ ጥያቄና የየራሱን መልስ መፈለግ የግድ ይላል። ለምን? ሰው ነንና። ሰው በተፈጥሮ ሰው ከሌላው ግዑዝ እንስሳት የሚለይበት ምክንያት ስላለው እንዲሁ በዘፈቀደ እንደ ውሃ ባገኘው ሲፈስ አይኖርም። የሰው ልጅ መነሻ አለው፣ መድረሻም አለው። የሰው ልጅ ቁሞም አይኖርም። የሰው ልጅ አፈር ነውና ወደ አፈር ይመለሳል። አዳም አፈር ነህ፣ ወደ አፈርም ትመለሳለህ የተባለው ይህ ቃል የማይሻር የማይለወጥ ነው። ሰማይና ምድር ያልፋሉ፣ ቃል የእግዚአብሔር ቃል ግን ቋሚ ነው። አንድም ሰው የበለጸገ ቢሆን ሀብታምም ቢሆን ሁሉን ነገር ማድረግ ይችላል። ይገላል፣ ያስራል፣ ይፈታል፣ መንግስትም ቢሆን ግን ነገ ሁሉም አላፊ ነው። የሰው ልጅ ዘመኑ ሁሉ እንደ ጥላ ነው የሚያልፈው። የጧት ፀሐይ በምስራቅ ትወጣለች፣ በምዕራብ ትገባለች። በምስራቅ ስትወጣ ወደ ምዕራብ የነበረው ጥላችን ይመለስና እንደገና ወደ ምስራቅ ይዞራል። የሰው ልጅ ህይወትም እንደዚህ ነው የሚያልፈው። አዎ ይህን ነገር ልብ ብለን መመልከት አለብን። እኛ በአሁኑ ሰዓት ኢትዮጵያውያን ከሌላው ዓለም የተለየን ሰዎች ነን። ለምን ቢባል ሀገር የለንም። እስኪ እያንዳንዳችን እንሰብ። ሀገርውን ሀገር አለን? ሀገር አለን? እስኪ መልስ አለ። ሀገር አለን ወይ? ይቺ ሀገር የማን ናት? ይችን ሀገር የሚያስተዳድራት ማን ነው? ኢትዮጵያ የምትባለው ሀገር የማን ናት? እውነት ሁላችንም ይቺ ኢትዮጵያ እኛን ትመለከተናለች? በዚህ ሰዓት በአሁኑ ሰዓት ለምናደርገው ነገር ሁሉ በሀገራችን የእኛ ነው ብለን እናስባለን? ዋስትና አለን? የንብረታችንም ሆነ የህይወታችን ዋስትና አለን? በሀገረ ኢትዮጵያ በኢትዮጵያ ውስጥ ይህን እናደርጋለን ብለን ያሰብነውና ባሰብነው እቅድ እንፈጽማለን? ይህ ጥያቄ የሁሉም ጥያቄ ሊሆን አይችልም ብላችሁ ትገምታላችሁ? ወይስ በእኔ ብቻ ነው የሚመጣ? ወይስ ከእኔ ነው ይህ ነገር የሚመጣው? እኔ እንጃ። ለእኔ የተለያየ ነገር ከማንም ከምንም በላይ ዘወትር የሚያሳስበኝ የቀጣዩ ትውልድ የወደስተፊቷ ኢትዮጵያ እንዴት ነው? በቃ ከኛ የመጨረሻ ነው ማለት ነው? የኛ የመጨረሻ ማለት ነው? እኛንን መጨረሻ ማለት ነው ለሀገረ ኢትዮጵያ? ከዚህ በኋላ የፈለገው ይሁን ብለን የራሳችን ሆዳችን ከሞላና እኛ ከተደሰትን ነገ ለቀሪ ትውልድና ሀገር ለምትባለው ለመጪው ትውልድ ምንም ነገር አያስፈልገንም? እኛ ከተመቸን የራሷ ጉዳይ ነው? በፍጹም። ይህ እንደዛ የምንል ሰዎችም አለን ብዬ አላስብም። የሚልም ካለ ሰው ሳይሆን ሁለት እግር ያለው እንስሳ ነው። ሰው መሰል እንስሳ ነው። ሀገር ከምንም በላይ ነው። ሀገር ከማንነትም በላይ ነው። ማንነት የሚባለው ምንድን ነው? ማንነት ማለት ምንድን ነው? ማንነት ማለት የሰው ልጅ መለያና መኖሪያ ሀገር ሲኖረው ነው። ብዙ ነገሮች አሉ። እኛ የምንሰራው ነገር ሁሉ
ልብ ብለን ካሰብነው ህፃናት የማይሰሩት ስራ ነው የምንሰራ። ህፃናት እንኳን ያውቃሉ ብዙ ነገር። ህፃናት መብታቸውንም ግዴታቸውን ያውቃሉ። ግዴታም አታድርግ የተባለውን አያደርግም፣ አድርግ የተባሉትንም ያደርጋሉ። የሚፈልጉትንም ቢሆን አልቅሰው ቢሆን ይቀበላሉ። እኛ ግን ከህፃናትን ያነሰ እንመስላለን። እስኪ ይታያችሁ፣ በዚህ ሰዓት ብዙ ክስተቶችን አያለሁ፣ ብዙ ክስተቶችን አያለሁ። የምንቃወመው ነገር አለ፣ የምንቃወመው ነገር አለ። ያ የምንቃወመው የምንጠላው ነገር ግን እንዴት ነው ያን የምንጠላውን ነገር ልናስወግድ የምንችለው? ማስወግድ የምንችልበትን ነገር ስናስብ በጣም ጥንቃቄና ብልሃት ብልህነት ባለው መልኩ ብንሄድ መልካም ነው። አብዛኛው ሰው ግን ሳየው ከብስል ላይ ያለ ሞኝነት ተራራ ያክላል የሚባለው ተረት እውነት ነው። አዋቂ ነው በምትለው ሰው ላይ የማጠብቀው ነገር ታገኛለህ። የማይባል ነገር ሲባል ትሰማለህ። ግን ይህ ሁሉ ስህተት፣ ይህ ሁሉ ከግዴለሽነትና ነገሩን ከማቃለል አሁን ኢትዮጵያ የገባችበትን አሮንቋ የገባችበትን መዝገጥ ኢትዮጵያና ሕዝቦቿ ምን ያህል አደጋ እንደሆኑ የሚታይበትን ምክንያት ያለ አይመስለኝም። አንድ ሰው ብዙ ነገሮች አሉ፣ ቤት ስሰራ ብዙ ነገር እፈልጋለሁ፣ ሌላም የሆነ ነገር እቅድ አወጣለሁ። ግን መጀመሪያ መቅረብ ያለበትን ነገር አቀርባለሁ፣ ከዛ ሌላኛው እየተከተለ ይመጣል ማለት ነው፣ እንደ ቅደም ተከተል። አሁን በምንቃወምበት ሰዓት የምናነሳቸው ነገር አለ። ያ ምንድን ነው? እቺ ሀገር ወደ እርስ በርስ ጦርነት እየተመራችና ሀገር በመፍረስ ላይ ናት ያለች። እስከዛ ሀገሯ እስከምትፈርስ ደግሞ ሰዎች እየሞቱ ነው። ይህን እነዚህን የሚሞቱ ቀን በቀን ሰው ይታፈናል፣ ቀን በቀን ሰው ይገደላል፣ በየቀኑ ሀብት ንብረቱ ይዘረፋል። የኢትዮጵያ ሕዝብ ምንም ነገር የቀረው ነገር የለም። ሁሉ ነገር ተዘርፏል። ሁሉም ነገር የእሱ አይደለም። ኢትዮጵያ የምትባለው ሀገር በምንም በማንም በየቀኑ እንሰማለን። አዲስ ነገር ነው። ለሕዝብ የሚሆን ነገር ምንም ነገር የለም። ከሕዝብ ፍላጎት በተቃራኒ ብዙ ነገሮች እየተሰሩ ነው። በጅምላ ይፈናቀላሉ። በጅምላ መሬታቸው ይወሰዳል፣ መሬታቸው ይሸጣል፣ ይለወጣል፣ ሀብት ንብረታቸው ይዘረፋል። ሰው ተበትኖ ያ የተበተነ ሰው የፈለገው ቢወድቅ ቢሞት ሚል ብቻ ያን የያዘው ከይዞታው ማፈናቀል እንጂ ከተፈናቀለ በኋላ የት ይግባ ብሎ የሚያስብለት መንግስት አልባ ከሆነ ከሩብ ምዕተ ዓመት በላይ ነው። የኢትዮጵያ ህዝብ መንግስት አልባ ነው። የኢትዮጵያ ህዝብ መንግስቴ ነው ብሎ ህግም አለ ብሎ የሚያስብበት ነገር ምንም ነገር የለም። የኢትዮጵያ ህዝብ እስካሁን መንግስት ይመጣል ብሎ ይጠብቃል። ከዚህ በኋላ ግን መንግስት የሚባለው ነገር የሌለ ከሆነ እያንዳንዱ ህብረተሰብ የራሱን አማራጭ ይፈልጋል ማለት ነው። የራሱን አማራጭ። እስካሁንም በራስ አማራጭ ነው ሰው የሚኖረው። የኢትዮጵያ ህዝብ መንግስት አልባ ነው የሚኖረው። የኢትዮጵያ ህዝብ ህግን ተከትሎ በህግ ሰርቶ የመኖር መብቱ ከተነጠቀ ቆይቷል። የኢትዮጵያ ህዝብ አሁን መንግስት አልባ ሆኖ ነው የሚኖረው። ለምን? ከሚገለው አብዛኛውን በማታለያና በጉቦ ነው የሚኖረው። ያን ካላደረገ የለም ማለት ነው። ስለዚህ መንግስት የለም፣ አቤት የሚባልበት ሰሚዳኛም የለም ማለት ነው። ኢትዮጵያ ድሃ ከሆንክ ምንም ነገር ሰሚ የለህም፣ ምንም ነገር አታደርግም። ድሃ ከሆንክ ምንም ነገር አይኖርህም፣ የራስህን ታጣለህ። ድሃ ከሆንክ ድሃ ነህ፣ መኖርህንም የሚያስታውስህ የለም። አቤት ብትልም ብታነባ ደም ብታለቅስ የሚሰማህ የለም። አይተናል፣ በአዲስ አበባ ከተማ ዙሪያ እየተፈጸሙ ያሉት ከአንድ ሀገር መንግስት ነኝ ከሚል ሳይሆን ማንም ቢሆን አረመኔ፣ ማንም ባይዳን ወራሪ እንኳን ቢመጣ የዚህ አይነት መልኩ አይፈጽምም። አንድ ሰው ከአያት ከቅድመ አያቱ ጀምሮ የነበረበትን ባድማውን ቤቱን ሲፈናቀል ምንም ነገር ሳይቀረው በአንድ ጀንበር ወደ ምስኪን ጦማ ዳር ይሆናል። ትናንትና ቤት የነበረው ዛሬ ፕላስቲክ ቀልሶ እንዲኖር ይደረጋል። ይህን የሚያደርገው ደግሞ ማን ነው ስትል መንግስት ነኝ ብሎ የሚያወራህ ነው። መንግስት እንዲህ አይደለም። መንግስት የሚሰራው ካለ ከህዝብ ጎን ነው መስራት ያለበት። ልማትም ከሆነ ያ ልማት ለህዝብ ጥቅም ሊውል ነው መሆን ያለበት። ከመሃል ከተማ የተፈናቀሉ ሰዎች የት እንደደረሱ ሳይታወቅ ባለብርና የዘመኑ መሳፍንቶች ያን ቦታ ባለ ፎቅ ሲሰሩበት
ነዛ የነበሩ ከዛ ቦታ የነበሩ ሰዎች እንባቸው የፈሰሰበት ምድር ሌላ የዘመኑ መሳፍንቶች እና ባለገንዘብ እዛ ላይ ቤት ይሰሩበታል። ያ ቦታ ባለቤት አለው። ያነ ቦታ ባለቤት አለው አሉ። በሀገሩም በተለያየ ሀገር ቢበተኑ ተወልደው ያደጉበትን ሰፈር ያውቁታልና ነገ ያ ቦታ የሰው ነው። ዛሬ የዘመኑ መሳፍንቶች፣ የዘመኑ ባለሀብቶች የሰውን ቦታ ቀምታችሁ ቤት ብትሰሩበት የዛ ቤት ባለቤት አለው። የዛ ቦታ ልጆቹ ነው። ሲጫወቱ ኳስ ሲጫወቱና አብረው ሲያደጉ ከዛ ሰፈር የኖሩ ሰፈራቸውን የሚያውቁ ሰዎች አሉ። ዛሬ ቀንጥሏቸው ቢበተኑና ቢሰደዱ በውጭ ዓለማት ቢኖሩ የት እንደተወለዱ፣ የት አካባቢ ቤታቸው ቆሞ እንደነበረ የአይን ምስክር ናቸው፣ ያውቁታል። አልሞቱም፣ አልታመሙም፣ በህይወት ይኖራሉ። እዛ ቦታ ላይ ግን ትናንት የአዲስ አበባው ሰፈር ያ በአንድ ላይ የኖሩበት ሰፈር ዛሬ እዛ ቦታ ተባረውና ተፈናቅለው ሌላ ዘመናዊ ህንፃ ተገንብቶ እነማን እንደሚኖሩበት ግልጽ ነው። ይህ ቦታ የሰው ነው፣ ያ ቦታ የሌላ ነው። ይህ ጊዜ ያልፋል። ኃይል የእግዚአብሔር ነው፣ ፍርድም ከእግዚአብሔር ነው። የእውነት ቀን ትመጣለችና ልብ በሉ። ይህ ጥያቄ አሁንም ይመጣል። ምንድን ነው እየሰራ ነው ያለ ነው? እኔ ማንነቴ፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ። ይሄ ደግሞ በጣም ከቂልም ቂልነት ነው። ሰሞኑን እኔ እንኳን ይህን ነገር አንስቼ መናገር አልፈልግም። በአውሮፓ ምድር የምትኖር በጣም በሚያስጠላ መልኩ ማንንም የማትወክል ግን በሰፊው የኦሮሞ ህዝብ ስም ተነስታ የተለያዩ ነገሮችን ስታደርግ ከርማለች። ያንም የሚከተሉና የሚደግፉም አሉ፣ ያንንም ተቃውሞ የሚሳደቡ ነገር አሉ። ግን የሚያሳዝነው ግን ያቺ ህዝብ እንኳን ያቺ የአበደች ሴትዮ እንኳንስ ሰፊውን የአርባ ሚሊዮንን የኦሮሞን ህዝብ ልትወክል ራሷን መወከሏን ራሷ ማን እንደሆነችን እግዚአብሔር ነው የሚያውቀው። ግን ማን እንደሚያናግራት ለምን እንደምትናገር ግን የአደባባይ ምስጢር ነው። ቀላል ነው፣ ይከፈላታል። ከተከፈላት ደግሞ ውሻ በበላበት ይጮኋልና የግድ ነው። ከኋላ የሚወጋት አለ ያን እንድትለፈልፍ። እስኪ ይታያችሁ፣ ይቺ የአበደች ሴትዮ የቀዳማዊ ኃይለ ከአጼ ምኒልክ እስከ ቀዳማዊ ኃይለ ስላሴ ዘመን ከአጼ ቴዎድሮስ እስከ ቴዎድሮስ እስከ ቴዲ አፍሮ ያለን ፎቶግራፍ ሰብስባ ተገቢ ያልሆነ ጸያፍ ቃሎችን በመናገር በአደባባይ ታነዳለች። እቺ ሴትዮ ማንንም አትወክልም፣ የኦሮሞን ህዝብ አትወክልም። ስለ ኦሮሞ ህዝብ መገደል የምታውቀው ነገር የላትም። አንድ አመት ሙሉ የኦሮሞ ወጣት በየአደባባዩ ጭንቅላቱ ፈርሷል፣ ደረቱ ተበርቅዟል። አሁን በኃይል ነው የቆመው። የኦሮሞ ህዝብ ጥያቄ በሰላማዊ መልኩ ጥያቄው አልተመለሰለትም። አሁን እየገደለው ያለው ማን እንደሆነ ታውቀዋለች። የቴዲ አፍሮ ፎቶ ሲቃጠል የመለስ ፎቶግራፍ ግን አላየንም። የመለስ ሌጋሲ እና የመለስ የሙት መንፈስ ነው የኦሮሞን ህዝብ ከሀገር ያፈናቀለ፣ የኦሮሞን ህዝብ በየእስር ቤቱ ያጎረ፣ የኦሮሞን ወጣቶች የገደለ የመለስ የሙት መንፈስ ነው። ሙቶም በመንፈሱ ኢትዮጵያን እያስተዳደረ እንደሆነ ለማንም ግልጽ ነው። እቺ አበደች ሴትዮ ግን ከየት አግኝታ ነው እንደዚህ የመሳሰለውን አጸያፊና አስቀያሚ የሆነ ነገር የምትናገረው? ከምን ያመጣችሁ ይመስላችኋል? ለምንስ ነው ይህን የምትሰራው? ለምንስ ያግዛታል? ለኦሮሞ ህዝብ እንዳልሆነ ግልጽ ነው። ለእሷስ ከዕለት ዕለት ህይወቷ ጋር ምንም ግንኙነት የለውም። እቺ ሴትዮ ይህንን ስታደርግ ደግሞ በተቃራኒ ደግሞ እቺን ሴትዮ ተቃወምን ይሉና የኦሮሞን ህዝብ የሚያስቀይም የሚናገሩ ደግሞ ተገቢ ያልሆነ ንግግር በአማራ ስም ሆነው የኦሮሞን ህዝብ የሚያስቀይሙ፣ እነዚህ ደግሞ በዛው መጠን በተመሳሳይ በሁለት በኩል የሚሰዳደቡት ይህን የኢትዮጵያን
ማጆሪቲ የኢትዮጵያን ህዝብ የያዘውን የኦሮሞንና የአማራን ህዝብ ስልጣን ቢሆን በዲሞክራሲ ቢሆን ከፍተኛ የስልጣን የሀገሪቱን በባለቤትነት መምራት የሚችለውን ህዝብ ሁለቱን ለማናከስ ለምን በሁለት በኩል ሰዎች ተሰልፈው እንዲሰዳደቡ ይደረጋል ብለን ስናስብ መልሱ ለእያንዳንዳችን ለሁላችንም ግልጽ ነው። የነዚህ ሰዎች የዛችኛውን በኩል በዚህኛውን በኩል የሚሰዳደቡት ከበስተኋላ የኢትዮጵያን ህዝብ መብት የገፈፈ ኢትዮጵያውያንን ከሀገር ያፈናቀለ ያ የዛው አካል ነው። ይሄ በውጭ ሀገርም ስንኖር በሰላም እንዳንኖር ለቀጣዩ ከፋፍሎ ለመግዛት በተቻለ መጠን እድሜውን ኢትዮጵያን ጨርሶ ግባተ መሬት እስከሚያወርድ ድረስ መቀጠል የሚፈልገው የህዝባዊ ወያኔ ሀርነት ትግራይ አላማ ነው። ይህም ይሰራው ማንነት የሚለው ጥያቄ ቫይረስ ዛሬ ለአማራ እኔ ለአማራ ነኝ እኔ ለኦሮሞ ነኝ እኔ ለዚህ ነኝ ያለ የሚነሳው በሙሉ ለሩምተ ዓመት ስልጠና የተሰጠበት ባጀት የተከሰከሰበት የህዝባዊ ወያኔ ሀርነት ትግራይ አላማ ነው። ይህም ያለ ምንም ጥርጥር ልንቀበል እንችላለን። እና ይህ ጥያቄ ለኢትዮጵያ ህዝብ ነው። ምንድን ነው የምንሰራው? ለምንድን ነው እንደ ውሃ በተቀደደው የምንፈሰው? ለምንድን ነው ለምን ብለን አንጠይቅም? ከመናገራችን በፊት ለመሆኑ ማን ነው ጠላት? የኢትዮጵያ ህዝብ እና የኢትዮጵያ ሀገር የኢትዮጵያ ጠላት ማን ነው? ኢትዮጵያውያን እኮ ሳይመሩ አብረው ኑረዋል። ለወደስተፊቱም አብረው ይኖራሉ። የኢትዮጵያ ህዝብ አብሮ ኑሯል፣ ለወደስተፊቱ አብሮ ይኖራል። ይህ ሆኖ ሳለ ግን አሁን እየተባለ የምንሰማው ግን ሌላ ነው። በስመ ተቃውሞ በስመ ህዝባዊ ወያኔ ሀርነትን እንጠላለን እንቃወማለን ይሉና ግን አይ ለምን ህዝባዊ ወያኔ ሀርነት ብቻውን ለምን እናነሳ እንጥለዋለን? እናምጣለት ከዚህ ማንን? ኦነግን። እዚህ ደግሞ ማን እናምጣለት? ሻቢያን። አዎ ለምን ህዝባዊ ወያኔ ሀርነት ብቻውን የኢትዮጵያ ህዝብ ጠላት ይደረጋል? እናምጣለት። ግን ይህ አይደለም መልሱ። በፖለቲካው ዓለምም ከዚህ በፊት ከተፈጸሙት በዓለማችን ላይ ከደረሱት በዚህ አይደለም። አንድ ጠላት ሲመጣ አንድን ጠላት ለመውጋት ከሌላኛው ጠላት ጋር እየተዋዋሉና አብሮ እየተሄደ ነው። ታዲያ ለምንድን ነው ህዝባዊ ወያኔ ሀርነት እኮ አሁን የኢትዮጵያን ህዝብ ሲያሰቃይ ከባይዳን ጋር እየተዋዋለ ነው? ለምንድን ነው የኛ ኢትዮጵያውያን ህዝባዊ ወያኔ ሀርነት ትግራይን ስንቃወም ከማንም ጋር ከውጭ ኃይሎች ጋር ብንተባበር ነውሩ የት ላይ ነው? ህዝባዊ ወያኔ ሀርነት እኮ ስልጣን የበቃው ከማን ጋር መሄዶ ነው? ይህ በፖለቲካ የዘላለም ወዳጅ የዘላለም ጠላትም የለም። ህዝባዊ ወያኔ ሀርነት ከህዝባዊ ግንባር ወይም ሻቢያ ጋር ሆኖ ኢትዮጵያን ሊቆጣጠር ችሏል። ለምን ተጣሉ? ለምንስ አብረው አልሰሩ? ያ ራሱን የቻለ የራሳቸው ጉዳይ ነው፣ የኛ አይደለም። ግን በዚህ ታሪካዊ ወቅት በዚህ የኢትዮጵያ ህዝብ መከራ ስቃይ ብቻውን ህዋት እየፈጸመበት እያለ ግን ተሻግረን ድንበር ተሻግረን ከመረብ ማዶ ጎረቤት ሀገር የምንከስበት ምንም ምክንያት የለንም። ይህን የምናደርግ ካለን ራሳችን የት ላይ እንደቆምን ራስ አይጠናጉተን እንደሚባል ሁሉ ተሻግረን ኤርትራን የምናወግዝበት ቀርቶ እዚህ ቀን በቀን ወገኖቻችን እየገደለ ያለውን የህዝባዊ ወያኔ ሀርነት ትግራይን መቋቋም አልቻለም። እና በአሁኑ ሰዓት አማራን ከሌላው ብሔር ጋር ተሻግሮም ድንበር ተሻግሮ ከጎረቤት ሀገር ጋር ማቃረን ማለት ለአማራው ህዝብ መቆም ሳይሆን ለአማራው ህዝብ ለወደስተፊቱ ተጨማሪ ከማንኛውም ጋር መስራት እንዳይችል የሚደረግ ሴራ ነው ብዬ በራሴ አስባለሁ። ትክክል ነው ትክክል አይደለም የሚለው ቀን ይፈርደዋል። ቀን ትናንት እኛም የአማራ ተጋድሎ እያሉ ልክ በጎንደር የህዝባዊ እንቅስቃሴ ባየለበት ወቅት መቆሚያና መቀመጫ ሳጣውን ነበር። ዛሬ ግን እነዛ ወደ 15 ድርጅት አለን ብለው ነበሩ። የት ላይ ነው ያሉ? ምን ላይ ደረሱ? እንዴትስ ተደራጁ? ምን ሊያደርጉ ነው ወደሚለው ጥያቄ ስንሄድ መልሱ ባጭሩ ተመልሷል። አሁን የሉም። ትላንትና ሰዳቢዎቻችን አሁን የሉም። አሁንም ያልበሰለ የፖለቲካ አጀንዳ ያላቸው ሰዎች በመጀመሪያ ደረጃ እንደ ሰው ወደ ኤርትራ የተሻገሩት ወገኖችንም
መብታቸው ለታከብሩ ይገባል። እንደናንተ ወደ አውሮፓና ወደ ሰሜን አሜሪካ ወደ ተለያየው ዓለም መሄድ ሲችሉ ወደ ኤርትራ ጉዟቸውን ያደረጉ የራሳቸው እንት ነው የራሳቸው ፍላጎት ነው። እኛ አላክናቸው። እነሱ ሰዎች ሰርተውና የሆነ ሞክረው ውጤት ቢያገኙ መልካም ነው። እሰየው ብለን እኛ እንኳን እኛ ወገኖቻችን እዛው ያኔ አርነት የግብጽ መንግስት ያሰማራው የሻቢያ ኤርትራት ያሰራ የላከው የሻቢያ ተላላኪ ምናምን ይለናል። ለኔ እንደዛ አይደለም። የሻቢያ ተላላኪ አላላቸው። ህዝባዊ ወያኔ ሀርነት የሚጠላቸው ከሆነ ለኔም ይጠቅሙኛል አንድ ቀን በያስባለሁ። ዛሬ እኔ ሳልኖር ገና ለወደስተፊት ሻቢያ ተላላኪ ይሆናል ብዬ እኔ ለህዝባዊ ወያኔ ሀርነት መሰንጆ አልፈልግም። ለህዝባዊ ወያኔ ሀርነት ትግራይ መሰንጆ የምትፈልጉ ካላችሁ ይሄን ያልበሰለ እንትን ያልበሰለ ፖለቲካ እዛው ብቻችሁን ከቅላችሁ ብሉት። እንደዚያ ብሎ ነገር የለም። ኤርትራ ማለት አንድ ቀበሌ ሀገር እንዳትመስላችሁ። ኤርትራ ማለት ከኢትዮጵያ አንድ ቀበሌ እንዳትመስላችሁ ወይም አንድ ዞን። ኤርትራ ማለት በአፍሪካ ቀንድ የምትገኝ ታላቅ ሀገር ናት፣ ሰፊ የባህር በር ያላት። እናንተ ምንም አረጋችሁልም። ከዚህ በኋላ ምንም አረጋችኋል። ኤርትራ ጎረቤት ሀገር ናት። ከኢትዮጵያ ጋር አብረው ለመኖርም ቢሆን አብረው በሰላም ለመኖር መብት ሙሉ መብት አላቸው የነሱ መብት። እኛ እጃቸውን ልንጠመዛቸው የማንችል አብሶም በዚህ ሰዓት ህልውናችን አደጋ በወደቀበት ሰዓት ሻቢያ ያያልን የምናላዝን በሙሉ አንድም የምንሰራውን አናውቅም፣ ሁለትም ከህዝባዊ ወያኔ ሀርነት ትግራይ ጋር የሆነ አንድ የሚያደርጋችሁ መንገድ እንዳለ ነው የምናይበት። አዎ የህዝባዊ ወያኔ ሀርነት ግንባር የፕሮፖጋንዳ ማሽን ኢቲቪ በቀን ስንት ጊዜ ነው የሻቢያ ተላላኪ የምን ተላላኪ የምን ተላላኪ? ከግብጽ ጋር ራሱ ሲሞዳሞድ ይውላል። በተቃራኒ የቆመ ከህዝባዊ ወያኔ ሀርነት ትግራይ ሐሳብ በተቃራኒ የቆመ ግን የግብጽ ተላላኪ ይባላል። ማን ነው ተላላኪው? እስኪ ወደ ኋላ ታሪክ እንይ። ህዝባዊ ወያኔ ሀርነት ትግራይ ከኢትዮጵያውያን ውጪ ያልተደራደረውና ያልተጎናበሰው ማን አለ? ህዝባዊ ወያኔ ሀርነት ትግራይ ከህዝባዊ ግንባር ኤርትራ ጋር ማለት ሻቢያ ከዚህ ጋር ከ80 በላይ ሽማግሌ ልኮ እንደነበረ መረጃ በራሳቸው አንደበት ሰምተናል። ከ80 በላይ ያሁኑ የተጠቀለለው ጠቅላይ የሙት መንፈስ ያደረበት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በአልጀዚራ ሲናገር ሰምተናል። ይሄዳለሁ ኤርትራ ከኢሳይያስ ጎን እቀመጣለሁ ይላል ብሎ ተናግሯል። ግን ከምንም የቆጠረው የለም። ማን ይለምናል? ማንም ዓለም አቀፍ ጫና በመፍጠር መለስ ዜናዊ ከፈረንጆች ግር ስር እየወደቀ በኤርትራ ላይ ዓለም አቀፍ ነፃነቷን ባወቀች ማግስት በኤርትራ ላይ የኢኮኖሚ ማዕቀብ ጥሏል። የኢኮኖሚ ማዕቀብ ያስጣለው መለስ ዜናዊ እውን ኤርትራ ሊጎዳ ነው ወይስ ኢትዮጵያ ለኢትዮጵያ አስቦ ነው? አይደለም። ያቺ የም ለወደስተፊት ልትገነባ የታሰበችው ታላቋ አባይ ትግራይ ነፃነቷን እንዳታውጭ እንቅፋት የሆነች አገር ብትኖር ኤርትራ ነች። ለምን ከኤርትራም ለግባትነት ለታላቋ ትግራይ ለግባትነት የተመረጡ መሬቶች ነበሩ። ያሰብ ወደብን ጨምሮ የትግራይ የኤርትራ ደጋማው አካባቢ ወደ ትግራይ መስተዳድር ተካሎ ተጽፏል፣ ካርታም ወጥቷል። ያለ ማድረግ ደግሞ የኤርትራ የሚባል መንግስት ማዳከምና እንደ ደቡብ ሱዳን ራሱ ህዝባዊ ወያኔ ሀርነት የሚቆጣጠረው መንግስት እንዲቋቋም ነው የሚፈልግ በኤርትራ። ይህ ግን ኤርትራውያን እንደኛ እንደ ኢትዮጵያውያን የጓሆች አይደሉም። ይተዋወቃሉ እርስ በርስ። ያንዱን ሜንታል ተመሳሳይ ሜንታል ስላላቸው ሁኔታው ስለገባቸው አደገኛነቱን ሁሉም ነገር ይቅርብን ብለው በነፍሳቸው ዋጋ እየከፈሉ ማለት ነው። ኤርትራ ላይ ማዕቀብ መጣሉ ለጋ አንዲት አዲስ ሀገር በተቋቋመሽ ማግስት ማዕቀብ መጣሉ ምን ያህል እንደሚጎዳ ይታወቃል። ግን ጥርሳቸውን ነክሰው ተወጣውታል። ከዚህ በኋላ የህዝባዊ ወያኔ ሀርነት ትግራይ ህልውና የተንጠለጠለ ነው። በማ ትናንት ሴራ
ትልቅ መከራ ባስተናገደችው ኤርትራ ላይ የተንጠለጠለ ይሆናል። የህዝባዊ ወያኔ ሀርነት ዓላማ እንደሚመስለኝ ከሆነ ከኔ የበለጠ ብዙ የሚያውቁ ሊኖሩ ይችላሉ። ይህ ነፃ ትግራይ አለመታወጇ ምክንያት በኤርትራ ምክንያት ይመስለኛል። ኤርትራ የባህር ወደብ ሲነሳበት መለስ ዜናዊ በጣም ነበር የሚበሳጨው። ያ በመጀመሪያ ታርጌቱ ከኢትዮጵያ የኢትዮጵያ ህዝብ የባህር ወደብ የሚባል እንዳይኖረው ማድረግ ለኤርትራ ታስቦ አልነበረም። ለወደስተፊቷ ያቺ ታላቅ በአፍሪካ ቀንድ የምትገነባው ታላቋ ትግራይ፣ ለዛ ሲባል መጀመሪያ ኢትዮጵያ እጇን ከባህር ተጠረፍ ማንሳት አለባት። ያን አድርጓል መለስ በተሳካ ሁኔታ። በኢትዮጵያውያን በኩል ምንም ችግር የለም፣ ተሳክቶለታል። ዘው ወያኔ ሀርነት ትግራይ አሁንም በእጁ ናት ኢትዮጵያ። በኤርትራ በኩል ግን እንዳሰበው አልሄደለትም። እንዲያውም ያልታሰበ ደም መፍሰስና እርባና የሌለው በመቶ ሺህ የሚቆጠር ሰው ተሰው እንትን ወታደር ሙቷል። ምናልባት የህዝባዊ ወያኔ ሀርነት ትግራይ ዋጋ ባይከፍልም ኤርትራውያኖች ግን ከፍለዋል። ለዛ ጦርነት ብዙ ሰው ገብረዋል። ብዙ ሰው ኤርትራ የህዝባዊ ወያኔ ሀርነት ትግራይ ግን ችግር የለም። ቦምብ እንዲረግጡ የተደረጉት ከሌላው ብሔር ብሔረሰብ የተወሰዱ እንጂ የራሱ የህዝባዊ ወያኔ ሀርነት ትግራይ የራሱ አባላት አልሞቱም። በዛ በባድሜም በሉት በጾረና ግንባር የተሰውት በሙሉ ከሌላው ብሔር ብሔረሰብ ተጋፈው የሄዱ ወጣት 15 ዓመት በታች የሆኑ ወጣቶች ፈንጅ እንዲረግጡ ተደርገው ተገቢ ያልሆነ መስዋዕትነት ተከፍሏል። ኤርትራ ግን በዚህን ሰዓት ከባድ ዋጋ ከፍላለች፣ ብዙ ዜጎቿን አጥታለች። ይህ በቀላሉ የሚረሳ ነገር አይደለም። ከዚህም ባሻገር በኤርትራ ላይ ህዝባዊ ወያኔ ሀርነት ትግራይ ይህ ነው የማይባል በርካታ በደሎችን ያደረሰ በመሆኑ ይህ ሊነሳና ሊታወስ የሚገባው የኤርትራውያንም ችግር ነው የእኛ የኢትዮጵያውያንም ችግር ነው ብለን ለጊዜው ማሰብ አለብን እንጂ ከዚህ ባሻገር ህዝባዊ ወያኔ ሀርነት ትግራይን ከኤርትራ ጋር እያገናኙ ተቃውሞ ድምፅ ማሰማት እንደኔ እርግጠኛ ነኝ ከጥቅሙ ጉዳቱ ያመዝናል ብዬ አስባለሁ። ሌሎች ሰዎች አብረውን እንዳይሰሩና የጋራ ጠላትን በጋራ እንዳንቋቋመው ለወደስተፊቱ በአፍሪካ ቀንድ ጥሩ እንትን እንዳይኖር የሚደረግ የማባባስ ዘዴ ነው ብዬ አስባለሁ። በኦሮሞና በአማራ በኩል ዛሬ ስናያቸው ጥቃቅኖች ይመስላሉ። ያቺ በአውሮፓ አጅጅ የምትባለውና በእያንዳንዱ ደግሞ እንደዚሁ አንዳንድ እንቃቅላዎች ተነስተው የሚናገሩት ሁለቱ የሁለቱንም ሰፊ ህዝብ አይወክሉምና ግን ዛሬ ስናስበው ቀላል ይመስላል። ግን እያደገ የሚሄድ ነው ይሄ። በዚህ ሊቀጥሉበት ይችላሉ። ሌሎች ደግሞ በዚህ ጉዳይ ሊገቡበት ይችላሉ። በዚህ ላይ በእኛም አይተናል። ቤተ አማራ የሚባል ሲጀመር እንዲህ ተራ የፌስቡክ መስሎን ነበር። አሁን በአማራ ህዝብ ንቅናቄና የአማራ ህዝብ የህዝባዊ ወያኔ ሀርነት አገዛዝ መረረን ብለው በሚነሱበት ሰዓት ያኔ ግን ከፌስቡክ ተራ ወጥቶ አጀንዳ ተነድፎለት አባት ሀገር አማራ የሚል ማኒፌስቶ ተዘጋጅቶ ነው የቀረበ። እና ምንድን ነው የምትሉት? ዛሬ በጅጅ የተጀመረው ጅጅ ኪ የምትባለው የተጀመረው በሌሎችም በተቃራኒ ደግሞ በአማራ በኩል እኔ ይሄ ነው ብዬ ስማቸውን መጥራት አልችልም በርካታ ስለሆኑ በጅጅ የተነሳ የኦሮሞን ህዝብ እያንቋሸሹ የሚናገሩ ጋጠወጦችንም በዚሁ ሁለቱንም በቀላሉ የማናየው መጥፎ ጅምር ስለሆነ ሁላችንም ከመናቅ አንድ ነገር መናቅ የለበትም። ከጅምሩ ሊታረም ይገባዋል። ከጅምሩ እውነት ከሆነ የምንሰራው ስለ እውነት ከሆነ ለውጤት ለመምቃት ካስፈለገ አገራችን እንዳትጠፋ ከፈለግን አገራችን ወደ አደጋ ከአደጋ ልናወጣ ከፈለግን እውነት በእውነት ሲሪየስሊ በትክክለኛው በእውነተኛው ሲሪየስሊ ልንወስደው ይገባል። ነገሮችን በዘፈቀደ እንደፈለገ የምናናፍሰው ከሆነ ለምንም ውጤት አንበቃም። እኛ ባጭሩ ብዙ ነገር አጥተናል። ብዙ ነገር ያጣ ህዝብ ደግሞ ከዚህ በላይ የሚያጣው የለውም። ስለዚህ ሁሉም ሰው በቁርጠኝነት ሊነሳና ሊታገል ይገባል። እርግጠኛ ነኝ የህዝባዊ ወያኔ ሀርነት ትግራይ እኛ ስለተቃወምነው ብቻ ሳይሆን የራሱን እድገት ጨርሷል።
ከዚህ በኋላ ብዙ የማይከተል ድርጅት ነው፣ የነቀዘ ድርጅት ነው። በኮራፕሽን በስርቆት በዘረፋ በዚህ ላይ የተሰማራ ነው። ሌባ መንግስት ሆኖ አያውቅም። ሌባ ድርጅት መንግስት ሆኖ ሊቀጥል አይችልም። ህዝባዊ ወያኔ ሓርነት ትግራይ ሌባ ነው፣ ዘራፊ ነው፣ ቀመኛ ነው። ህዝባዊ ወያኔ ሓርነት ትግራይ ህግ የለውም፣ ህግ አያውቅም። ህግ ተረት ተረት ነው። በህዝባዊ ወያኔ ሓርነት መማረም እንዲሁ ትርጉም የለውም። በህዝባዊ ወያኔ ሓርነት ትግራይ ትምህርት ተራ ተራ ተደርጓል። ትምህርት ሳይማሩ ዶክተር መሆን ይቻላል። ስፖርትም እንዲሁ ሳይሰለጥኑ ዓለም አቀፍ መድረክ ላይ መገኘት ይቻላል። እነሆ እያየን ነው። ነፍሰ ገዳይ ዘረኛ ውሸታም የዓለም የጤና ጥበቃ ድርጅት ዋና ዳይሬክተር ለመሆን ይወዳደራል። ይታያችሁ። እንዴት ነው ግን ይህ ሰውዬ በህይወት ዘመኑ ምን እንደሰራ? ይህን እውነት ጠፍቷቸው ነው? ለነጮች ይጠፍቷቸው ነው ወይ? ስትቆፍረው ለዓለም የጤና ጥበቃ ዋና ዳይሬክተር ሲሆን የዚህ ሰውዬ ከምን ተነስቶ ከምን እንደመጣና አሁን ራሱ በቲፒኤልኤፍ ዓለም አቀፍ አሸባሪ ድርጅት የተመዘገበ የቲፒኤልኤፍ ድርጅት አባል የሆነ ወሳኝ የሆነ ሰው ዛሬ የዓለም ጤና ድርጅት እመራለሁ ብሎ ሲወዳደር እውን ሀገራት አውቁም ይህን የዚህ ሰውዬ ታሪክ? በኢትዮጵያ ውስጥ በዘር እሱ በሚመራው በሚኒስተርነት ደረጃ በሚመራው የጤና ተቋም በኢትዮጵያ ውስጥ በዘራቸው ሰዎች እየተነጠሉ የአምክን መርፌ አልተወጉም? ሰዎች ለሙከራ ያለ ፈቃዳቸው በቀዶ ጥገና እናዋልደለን እያሉ እናቶች አልታረዱም? እዚህ ላይ አንድ እንትና አለ ባሰማችሁ ደስ ባለኝ። አንዲት እናት ልጃቸው ሳትፈልግ ልጃቸውን በግድ አንድ ግለሰብ ዶክተር ነኝ ብሎ ልጃቸውን አስገድዶ በቀዶ ጥገና አዋልዳለሁ ብሎ ልጃቸውን እንደገደለባቸው ልጃቸው እንደሞተባቸው አቤት ብለው አቤት የሚሉበት ጠፍቶ ሰሚዳኛ ጠፍቶ ልጃቸው በዘፈቀደ አንድ ግለሰብ የቀዶ በማዋለድ አንዲት ልጃቸውን እንዳጡ ከአዲስ አበባ የእሳቸውን ድምፅ ብንሰማ በጣም በሚያሳዝን መልኩ የሚያሳዝን ነው፣ የሚገርም ነው። በርካታ ወንጀሎች ተሰርተዋል። በሕክምና ስም በርካታ የገጠር ሰዎች የ11 እና የ12 ዓመት ለጋ ወጣቶች ሁሉ በሰውነታቸው የወልድ መቆጣጠሪያ ተብሎ በሰውነታቸው ውስጥ እንዲገባና ጤናቸው እንዲታወክ የተደረጉ። በነገራችን ላይ የወልድ መቆጣጠሪያ የሚሰጡት ወልድ ለመቆጣጠር ብቻ አይደለም፣ እያመነመነ የሚገላቸው ነው። እነሱንም ያን የተሰጡ ክትባት መልክ የተሰጡት በሙሉ እያመነመነ በሰሜኑ ሀገራችን ልጆች ሁሉ ክትባት እየተባለ የሚሰጣቸው ገዳይ ነው። ይህ ሲስተም የቴዎድሮስ አዳኖም ሲስተም ነው። ቴዎድሮስ አዳኖም ይመራው የነበረ የጤና ድርጅት ያቋቋመው ሲስተም ነው። ሰዎች በዘራቸው በሕክምና እንዲሁ ይወገዱ የሚደረጉበት ዘዴ አንዱ ነው። አዎ፣ በጀርመን ናዚ ዘመን በሕክምና መልክ የሰው ልጅ ምርምር ይደረግ ነበር። የዘር ማጥፋት አንዱ ነው። የሰው ልጅ ምርምር በሰው ልጅ ላይ እንደ አይጥና እንደ ዝንጀሮ ምርምር ላይ ይውሏል።
እና የዘረኞች መለያ ጸባያቸው ነው ይሄ መለያ ጸባያቸው የዘረኞች መለያ ጸባያቸው ነው ይሄ ነገር አሁን የሆነ ነገር ላሰማችሁ ነበር ሴትዮዋ ልጃቸውን ታርዳ ማለት ነው በግድ ማንጓለድ ለዳኛ ቢያመለክቱም ሰሚ ዳኛ አጥተው የታረደብኝ ሰው ነው ይላሉ ሰውየው ተከሶ ይሄን ያደረገ ዶክተር ፖሊስ ጣቢያ እንኳን ቀርቦ ለመመርመር የሚመረምረው አልነበረም የሚመረምር ሰሚ ዳኛም አልነበረም ሰሚ ዳኛ አልነበረም ይህን ሰው የሚጠይቅ ሴትዮዋ ግን ልጃቸውን አጡ እና በነገራችን ላይ አሁን ከሞላ ጎደል ለማንሳት የፈለኩት እነዚህ ጥያቄዎች ማንን እኛ ምንድነን ምን እየሰራን ነው ምንስ ለማድረግ አስበናል እንዴት ነውስ ሀገራችን ከመጥፋት ልናድናት የምንችለው ይህ መጥፎ አገዛዝ እንዴት ነው ሊወገድ የሚችለው ጥያቄ ራሳችን መጠየቅ አለብን ነው የምለው የሰው ልጅ ኑሮ ዙሮ ዙሮ ከቤት ኑሮ ከሞት እንደሚባል ሁሉ የሰው ልጅ መሞቱ አይቀርምና በከንቱ የሞት መሞት ጥሩ አይደለም ለአንድ ለጋራ የሆነ ዓላማ አህጉራዊ ራእይ ላለው ጉዳይ መሞት ግን ክብር ነው እንደዛ ነው ያቆዩን አባቶቻችን ይሄንንም ነው ለልጆቻችን ማስተማር ፍራትን እንዳወረስናቸው አንሙት ዝም በሉ ምን አገባህ የሚለውን ይሄን ዘመን ያመጣች እንትን አስወግደን ወደ ኦሪጅናል ወደ ቀደመው ኢትዮጵያዊነታችን መመለስ አለብን ለምን ብለን ቁጭት በቁጭት ልንነሳ ይገባል ቀልድ የለም በሀገር ላይ ቀልድ የለም ከምንም በላይ ነው ከሀብትም ከልጅም ከሚስትም ከህይወትም በላይ ነውና ሀገር ሁላችንም ለዚህ ለተቀደሰ ተግባር በጋራ እንነሳ በጋራ አንድምከር አፍራሽ ነገር ይዘው የሚመጡት ደግሞ ከህዝባዊ ወያኔ ሀርነት በላይ ልንጠላቸውና ከኛ ከአካባቢያችን ልናረቃቸው ይገባል አመሰግናለሁ ለዛሬው ከዚህ በቃኛል